ሰላም ጤና ይስጥልኝ የምንጊዜ ሚዲያ ፕሮግራም ተከታታዮች የኮከብ ጽባ ተማሪዎች ተሰባስበው ምን ያከናወኑ እንደሆነ ከረጅም አመታት በኋላ የሚያሳየውን ፕሮግራማችንን ማየታችሁ ይታወሳል አሁን ደግሞ ከነሱ አንዷ ከሆነችው አርቲስት ሰዋሰው ጋራ ስለ ስራዎቿ ቆይታ ለማድረግ ተገናኝተናል ተከታተሉን ሰዋሰው ድጋሚ ስለ ተገናኘን ደስ ብሎኛል እንዴት ነሽ በጣም ደህና አመሰግናለሁ እስኪ ምንድነው አርቲስት ነች በያስተዋውቅ ያለውና ለማያውቁ ሰዎች ምንድነው የምትሰሪው ሚለውን እሱን ደሞ ነገርን እስኪ አዎ እንግዲህ ወደ አሜሪካ ስመጣ ስኩል ኦፍ አርት ኢንስቲትዩት ሺካጎ ትምህርቴን ጨረስኩኝ ከዛ ትምህርቴን ከጨረስኩ በኋላ በአድቨርታይዚንግ ኤጀንሲ በሌላ ጉዳይ በኢትዮጵያ ኮሚኒቲ ውስጥም ብዙ ነገር ሰርቻለሁ አሁን በራሴ መሰራው በኦንላይን ቢዝነስ አለኝ የኢትዮጵያን አርት እንደምንም ብዬ ለሰው ለማስተዋወቅ ከቃላቶቹ ያው ከመስቀሉ ከሌሎች ነገር እየሰራሁ ነው እሺ ይሄንንም እያየውኝ ነው ክሬቲቪቲ ፍሮም አፍሪካ ዲያስፖራ ይላል ለተመልካቾች መታየት የሚችል ከሆነ እስኪ ስለዚህም ጥቂት በይን አዎ ያው አፍሪካዊ ስለሆንኩኝ የአፍሪካ ዲያስፖራ በሚል የክሬቲቭ ላይን አለኝ እና በዛ መሰረው ብዙ የሚለበሱ ልብሶች ናቸው ዌራብል አርት ይባላል ለብዙ አመትም ደግሞ ቲሸርት ስራ ከረም ያለው ለብዙ አመትም ልጆች ህጻናት ልጆች የኢትዮጵያን ላንጉጅ አማርኛ ሳስተምር ብዙ ቆይቻለሁ የረዳሁኝ በኮሚኒቲ ደረጃ ማለት ነው አሁን ያው ቢዝነስ አውጥቻለሁኝ ጥላዎች እሰራለሁ ያልጋሮች እሰራለሁ ጫማዎች እሰራለሁ ቀሚሶች እሰራለሁ እና እኔ ማተኩረው በኢትዮጵያ የድሮ የጥንት ሳቢያን ላንጉጅ በሚባለው ግዕዝ ላንጉጅ በሚባለው እሱን እንደ አርት ያደረኩኝ ነው የምሰራው የኢትዮጵያኖች የጥንት ሰዎች ነን እና እሱን ለእንደገና ለሰው ለማስተዋወቅ እየፈለኩ ነው እሺ ስራዎችሽን የሚፈልጉ አድማጭ ተመልካቾች ቢኖሩ የት ማግኘት ይችላሉ ኦንላይን ቢዝነስ ነው ያለኝ እና በNDISI unique reflections.com ቢገቡ ያገኙኛል አድማጮቻችን ማየት የምትችሉት ከሆነ ስራዎቿን በዚህ ገብታችሁ ማግኘት ትችላላችሁ እስኪ ስለ አርት እና አርቲስት ደግሞ ጥቂት በይንስኪ አሁን አርቲስት የሚባለውን ስያሜ ለዘፋኞች ለሰዓሊዎች ለዚህ ሰፋ ባለመልኩ ነው የምንጠቀመውኛ አካባቢ እንደውም በኢትዮጵያ ብዙ የተለመደው ከዘፋኞች ጋራ ተያይዞ ወይንም ደግሞ ከተዋናዮች ጋር ተያይዞ ነውና እዚህ ያለውን አንቺ ስትማሪ ያለውን ስለ ቃላት አጠቃቀማችንም ጥቂት ብትይ ደስ ይለኛል አዎ እንግዲህ አሁን በአሁን ዘመን እኔ የአርት አስተማሪ ነኝ ከዛ ስቱዲዮ አለኝ ሳክራሜንቶ ነው የምኖረው ስቱዲዮ ውስጥ እንደ ጋለሪ ኤቭሪ ፈርስት ፍራይዴ በወር አንድ ሾው አደርጋለሁ እዛ መጥተው ይገዛሉ እኔ የምሰራው አርት ያው ሰዋሰው መዓዛ .org ብላችሁ ብትገቡ ታዩታላችሁ ብዙ የምሰራው ስራ እዛ ነው ያለው ሌላ ያው እንግዲህ የክሬቲቭ ስራ ራስሽ ውስጥ ነው ያለው ግን በዘርም ይመጣል ይባላል እኔ ቤተሰቦቼ አጎቴ አባቴ አያቴ በሙሉ ጸሐፊዎች ናቸው ሁለት ወንድሞቼም ሙዚቀኞች ናቸው እኔ በአክሮሊክ ፔንት አደርጋለሁ ካንቫስ ላይ እና ያው እንግዲህ አሁን የቅርቡ ስራ የቡና ጀበና ነው የቡና ጀበናዎችን ሰርቻቸዋለሁ ምክንያቱም ብዙ ኢትዮጵያዊ ቤተሰብ የቡና ጀበና አያለሁኝ እና ኢትዮጵያኖች ዲያስፖራ ኢሚግሬት ሲያደርጉ የቡና ጀበናም አብሮ ኢሚግሬት አድርጓል እና እሱን ስዕልም አሳይሻለሁኝ በኋላ ላይ እሺ ታሳይኛለሽ ከተቻለም ደግሞ አድማጮችን ማየት የሚችሉበትን መንገድ እንፈልጋለን ቀደም የጠየኩሽ አንድ ጥያቄ ያለ ያልመለስሽው ይሄ አርት እና አርቲስት ስለሚባለው ነገር ማን ነው አርቲስት ስለሚባለው ምንድነው ያንቺ አሁን የተለያዩ ክርክሮች አሉ አይደለ አርቲስት ማን ነው የሚለው ላይ በእኛ ሀገር ደግሞ ያለውን አጠቃቀም ታቂዋለሽ በአብዛኛው ለየትኛው ዘርፍ እንደሚሰጥና
ላንቺ ትክክለኛ የምትዩ ነከሌናቸው የሚገባቸው ይሄኛው ዘርፍ ነው የምትዩ አለ ወይስ እንዴት ነው የምታዩ አርትና አርቲስትን? Well, you know, art ከውስጥሽ የሚወጣው is the language of the soul. ብዙ ዝምታ ይጠይቃል art. በጣም ቀስ ማለት ያስፈልጋል መስማት ያስፈልጋል የውስጥ ጆሮ ማሰልጠን አለብሽ አይንሽንም ወደ ውስጥ ማሰልጠን አለብሽ ማለት ወደ አንጎልሽ ወደ ሰውነትሽ የእውነት ወደ ውጭ ሁሉ ግዘና ያለን ግን ያ ደግሞ የሚሰራው ውስጥ ሲገባ ነው እና እኔ ብዙ ጊዜ ዝም እላለሁኝ ወደ ካምፕ እሄዳለሁ ወደ ማንቸስተር የሚባል ማውንተን አለ ወደዛ እሄጄ በጣም ዝም ያለ ቦታ ቆይና ስመለስ ብዙ ነገር አንጎል ውስጥ ይዤ እመጣለሁ ማለት ነው እና በሰዋስው መዓዛ ዳት የስራ አይነት ይታያል ማለት ነው ስራዬ ምንድነው ከነቸር ጋር የተያያዘ ነው ኔቸር እና ሰው ምንም እስከዚህ ብዙ ልዩነት የለውም አንድ ከመሬት የመጣ ነው ወደ መሬት ሲፈጠርም ያው ከአትክልቶችም ሰዎችም አብረን ነን ያለ ነው እና ስራዬ እንደሱ ነው ማለት ነው ደንደርቲክ ይባላል ደንደርቲክ ማለት በአንጎል ውስጥ ያለው ሴል አይነት ነው እንደ ዛፎች ናቸው እና አሁን ሰዋስው መዓዛ ዳት ኦርግ ብትገቢ እንደሱ አይነት አርት ነው የምታየው it's kind of abstract literature again it's imagination imaginary እኔ የምስላቸው ሰዎች አላውቃቸውም ግን ከየት እንደሚመጡ አላውቅም ግን እሰራቸዋለሁ ስለዚህ አትክልቶችን በጣም ነው የማመሰግናቸው ማከብራቸው የዛፍ ስራ የአበባ ስራ በጣም ነው የማደንቀው እና ሰዎችም ደግሞ ከሰዎች ጋር ተከባብረን ከፕላንት ጋር ከአኒማል ጋር ተከባብረን መኖር አለብን የመሬት ሰዎች ነን የመሬት አኒማል ከመሬት የመጡ ፕላንቶች ምንም ብዙ ልዩነት የለንም እና ፕላንቶቹ ባያወሩ ባሰሚያቸው አንቺ ታወራለች ነው አኒማሎቹ ባያወሩ ባትሰሚያቸው አያውቁም ማለት አይደለም የተሰጠ የተፈጥሮ ስጦታ አለን ኢንተለጀንታችን ውስጣችን ነው ያለው ግን ለማውጣት እሱን ዝምታ ይጠይቃል ተመስጦ ይጠይቃል ወደ ራስ ወደ ውስጥ መመልከት ይጠይቃል እውነት ነው በጣም ነው የማመሰግነው ስለነበረን ቆይታ በመጨረሻ የምትጨምሪው ሳንለያይ በፊት የምትዩ ነገር ካለ ተጨማሪ ዌልካም ቱ ዴን ዲስትሪክት ጋለሪ visionary artist ሰዋስው መዓዛ ይላል እንግዲህ ገብታችሁ www.sewasewmeaza.org ላይ መመልከት ያ.org ላይ ስራዎቿን መከታተል ትችላላችሁ አድማጭ ተመልካቾቻችን ማናቸው ግን ኢትዮጵያውያን ናቸው ወይስ የውጪ ከኢትዮጵያን ውጪ ያሉ ዜጎች ናቸው ወደ ስራዎችሽ ብዙ የሚሳቡት የሚገዙት እነማን ናቸው ብዙ ከኔቸር ጋር ግንኙነት ያላቸው ሰዎች ኔቸርን የሚያምኑ ኢትዮጵያዊ ሌላ ሰው ማለታችን ማንም ሰው ይገርመዋል የኔ ስራ እየገረማቸው ይወስዳሉ እና አንዳንድ የማሳየሽ ነገር እዚስ ቢኖር እንደዚህ ያለ ስራ ደንደርቲክ ይባላል አድማጮቻችን ይታያችኋል ብዬ ተስፋ አደርጋለሁ ምንድን አሁን ለምሳሌ አሁን ይሄ አሁን ያየነው ስዕል አድማጮቻችን ያሳየናቸው ከተፈጥሮ ጋር ምን ያህል ተንሰናስለናል የሚለውን እናመሰግነው እንግዲህ የቀረውን ደግሞ አድማጮች ራሳቸው ገብተው ያዩታል ብዬ ተስፋ አደርጋለሁ ቆንጆ ስራዎች ናቸው ታንኪዩ በጣም በመጨረሻ ማስተላለፍ የምትፈልጊው ቀረ የምትዩ መልእክት ካለ መድረኩ ክፍት ነው
አው እና ሆነ እድል አገኘሁኝ አርቶችን ልብስ ላይ አልጋ ልብስ ላይ ማውጣት እድል አገኘሁኝ እና አርትን ወደ ቻይና ልካለሁ በቻይና ሀገር ደግሞ ተሰርቶ ይመጣል ማለት ነው እሺ በጣም ነው ማመሰግነው አድማጭ ተመልካቾቻችን ካርቲስ ሰዋሶ ጋር የነበረን ቆይታ ይሄንን ይመስል ነበር ስዕሎቿ እየገባችሁ በዌብሳይቷ ታያላችሁ በየተስፋ አደርጋለሁኝ ተወዳችኋላችሁ